ይህ ፍጹም ዘመናዊነትን ተላብሶ የተገነባው የወልዲያ ስታዲየም እነኚህ ደግሞ ለስታዲየሙ ግርማ ሞገስን የሚያጎናጽፉት በሀገር ቤት በሀገር ልጅ በሀገር እጅ የተመረቱ ከፍተኛ ጥራትና ጥንካሬ ያላቸው እስከ ጨዋታው ፍጻሜ ተመልካቾችን በመጮት የሚያስተናግዱ የማይጎረብጡ የማይቆረቆሩ የስታዲየም ወንበሮች ናቸው። በሀገራችን በዘርፉ ቀዳሚ አዲስ ጋዝና ፕላስቲክ ፋብሪካ የፕላስቲክ ምርት ቴክኖሎጂን ወደ ላቀ ደረጃ በማድረስ ለሀገራችን አስተዋውቋል። ጨረርን ተቋቁመው ቀለማቸው ሳይለቅ ጥራታቸውን ጠብቀው በተለያየ አየር ጠባይ ሳይበገሩ በጥንካሬያቸው አመታትን እንዲሻገሩ ዩቪ ስታብላይዝድ ሆኖ የተመረቱ ወንበሮች የፊፋንና ዓለም አቀፍ መስፈርትን ያሟሉ በተመጣጣኝ ዋጋ በተለያየ ቀለም ለስታዲየሞች፣ ለጂምናዚየም፣ ለአነስተኛ ስፖርት ማዕከላትና ለሌሎችም የሚሆኑ ወንበሮችን እናመርታለን። አዲስ ጋዝና ፕላስቲክ ፋብሪካ ኃላፊነቱ የተወሰነ የግል ማህበር የሜድሮክ ኢትዮጵያ ቴክኖሎጂ ኩባንያዎች አባል